አምስት ርዕሰ ጉዳዮችን አካቷል የዜና መጽሔቱ። ከመጀመሪያው እንጀምራለን። የአማራ ብሔራዊ ንቅናቄ አብን ተሞከረ ከተባለው መፈንቅለ መንግስት ጋር በተያያዘ በአዲስ አበባና ኦሮሚያ ክልል ከ100 በላይ የፓርቲው አባላትና አባል ያልሆኑ ሰዎች መታሰራቸውን ይፋ አደረገ። የፓርቲው የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ግለሰቦቹ እየተያዙ ያሉት መፈንቅለ መንግስቱን በማቀናበር አብን አለበት በሚልና የገንዘብ ድጋፍ አድርጋቸዋል በሚል መታሰራቸውን፣ አንዳንዶቹም የት እንደታሰሩ እንደማይታወቅ ለዶች በለ ዲደብሊው ተናግረዋል። አብን ጉዳዩ ህዝብን ወደ አለማረጋጋት ሀገሪቱንም ወደ ባሰ ሁኔታ የሚያስገባ በመሆኑ ድርጊቱ በአስቸኳይ እንዲቆም፣ የተያዙትም እንዲለቀቁ ጠይቋል። ይህ የማይሆን ከሆነ ግን ጉዳዩን ለህዝብ በማሳወቅ ህዝቡ በመንግስት ላይ ጫና እንዲያሳድር እናደርጋለን ሲሉ የህዝብ ግንኙነት ኃላፊው ለዶች ቬለ ተናግረዋል። መንግስት ከዚሁ የመፈንቅለ መንግስት ተግባር ካለው ጉዳይ ጋር በተያያዘ ትናንት 6 ሰዎችን በሽብር ከሶ ፍርድ ቤት ማቅረቡን መዘገባችን ይታወሳል። ሰለሞን ሙጬ ከአዲስ አበባ ዘገባ ልኮልናል። የአማራ ብሔራዊ ንቅናቄ አብን ከቅዳሜው አመሻሽ ክስተት በኋላ በአዲስ አበባና በኦሮሚያ ክልል የሚገኙ አባሎችና አባል ያልሆኑ ሌሎች ሰዎች እየታሰሩ ነው፣ ድርጊቱን በአስቸኳይ ሊቆም ይገባል ብሏል። አማራው በየትኛውም መንገድ መደራጀት የለበትም የሚል አቋም ያላቸው አካላት ይህንን አድርገዋል የሚለው ንቅናቄው እየተደረገ ያለው ነገር ህዝብን ወደ አለመረጋጋት ሀገሪቱንም ወደ ከፋ ሁኔታ የሚያስገባ መሆኑን ጠቅሷል። የፓርቲው የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ እስካሁን በደረሰን መረጃ ከ100 በላይ አባሎችና አባል ያልሆኑ ሰዎች ታስረዋል ብለዋል። በወለደ ከ50 በላይ አማራዎችን አስሯል። በአዲስ አበባ ብቻ ከ16 በላይ አባላትንና አማራዎችን አስሯል። በጅማ ዩኒቨርሲቲ መምህራን ጨምሮ ወደ 7 የሚደርሱ የአብን አባል የሆኑ ያልሆኑትንም ጨምሮ አስሯል። በናዝሬት፣ በስምንታ፣ በለገጣፎ፣ በደብረ ዘይት ተመሳይና በወለንጭቲ ተመሳይ እስሮች እንዳሉ ሪፖርቶች እየደረሱን ነው። እስካሁን ባለን መረጃ ግን ቢያንስ ከመቶ በላይ አባላትና አማራዎች ጨናራነታቸው ብቻ እንደታሰሩ ማረጋገጥ ችለናል። ማንኛውም ግለሰብ ወንጀል ከሰራ አይጠየቅ አንልም፣ የህግ የበላይነት እንዲከበር እንሻለን። የማንቀበላቸውና የማንፈልጋቸው ህጎች ቢኖሩ እንኳን በሰላማዊ መንገድ ትግል አድርገንባቸው እንዲቀየሩ እንሰራለን። ሰላምና መረጋጋትም እንዲሰፍን እንፈልጋለን የሚሉት አቶ ክርስቲያን፣ ለመሆኑ ታሰሩ የተባሉት ሰዎች ለዚያ የዳረጋቸው ምክንያት ምንድን ነው ብለን ጠይቀናቸው ተከታዩን መልሰዋል። መንግስት የጠራውን ሙከራ ያከነባበረው አብን ይህንን ነው። በፋይናንስ ታግዛላችሁ የሚል ውንጀላ እንደቀረበባቸው የገለጹ አሉ። ሌሎች ግን እስካሁንም ድረስ ለምን እንደተያዙ እንኳ ምንም አልተነገራቸውም። አንዳንዶቹ የት እንደታሰሩ ማወቅ አልተቻለም። መንግስት የመረጃ ቅብብል እንዳይኖር ኢንተርኔት ዘግቶ እስር ፈጽሟል የሚሉት የህዝብ ግንኙነት ኃላፊው እስሩ የማይቆም ከሆነና የተያዙትም ካልተለቀቁ ህዝብ በመንግስት ላይ ጫና እንዲያሳድር እናደርጋለን ብለዋል። አስቸኳይ መልቀቅ እንዳለበት ነው። ይህንን የማይለቅ ከሆነ እንግዲህ ባለው ሁኔታ ለህዝባችን ነው የሚያሳውቀን። ህዝብ በመንግስት ላይ ጫና እንዲያሳድር ጥሪ በማቅረብ የምንገደድ መሆኑን መንግስት ሊገነዘብና ሊያውቅ ይገባል። ይህ መሆኑ ደግሞ ለባሰ አለመረጋጋት ጉዳዩን እንደሰማን ለምርጫ ቦርድ፣ ለፓርቲዎች የጋራ ምክር ቤትና ለመንግስት አሳውቀናል ብለዋል የአብን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ። መንግስት ከዚሁ የመፈንቅለ መንግስት ሙከራ ከተባለው ጉዳይ ጋር ተያይዞ እጃቸው እንዳለበት ጠርጥሬያቸዋለሁ ያላቸውን 6 ግለሰቦች ትናንት በሽብር ክስ ፍርድ ቤት ማቅረቡን መዘገባችን ይታወሳል። አባሎቻችን ታሰሩብን ካሉት መካከልም ኢዜማ የተባለው የፖለቲካ ፓርቲና የአዲስ አበባ ባለድራ ምክር ቤት ይገኙበታል። በጉዳዩ ላይ ከመንግስት አካል መረጃ ለማግኘት ከትናንት ጀምሮ ተደጋጋሚ ሙከራ ብናደርግም አልተሳካልንም። የፌዴራል ፖሊስ ግን ዛሬም ጥያቄያችንን በመቀበል መረጃ በጠቅላይ አቃቤ ሕግ በኩል እንዲሰጥ በመጠናከሩ እነሱን ጠይቁ የሚል ምላሽ ሰጥቶናል። ወደ ጠቅላይ አቃቤ ሕግ የህዝብ ግንኙነት ክፍል ያደረግነው ጥሪ ለጊዜው ሊሳካልን ባለመቻሉ የመንግስትን ምላሽ ማካተት አልቻልንም። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። ባሳለፍነው የሳምንት መጨረሻ ቅዳሜ ዕለት በጠባቂያቸው መገደላቸው የተነገረው የጀነራል ሰዓረ መኮንንና በጡረታ ላይ የነበሩት ሜጀር ጀነራል ገዛ ያበራ የቅብር ስርዓት ትናንት መቀሌ ከተማ ላይ ሲከናወን በርካታ ክስተቶች መታየታቸው ተነገረ። በወቅቱ ለቀብር የወጡት እጅግ በርካታ ወጣቶች የተለያዩ መፈክሮች ሲያሰሙ፣ በሌላ በኩል ደግሞ ለቀብር በስፍራው የተገኙት የትግራይ ዲሞክራሲያዊ
ህብረት ዲሞክራሲ ትብብር ሊቀመንበር ዶክተር አረጋዊ በርሄም ችግር አጋጥሟቸው እንደነበር ተሰምቷል። በትግራይ የጸጥታ ኃይሎች ታስረዋል የተባለላቸው ከህወሓት አንጋፋ መስራቾች አንዱ የነበሩት ዶክተር አረጋዊ ዛሬ አለመታሰራቸውን ለሀገር ውስጥ መገናኛ ብዙሃን የገለጹ ሲሆን በጉዳዩ ላይ ጋዜጣዊ መግለጫ ለመስጠት ዝግጅት ላይ መሆናቸውን ለመረዳት ችለናል። የትናንቱን የመቀሌ ክስተት ያካተተው የዘጋቢያችን ሚሊዮን ኃይለ ስላሴ ዝርዝር ዘገባ ነው። ትላንት በመቶ ሺዎች የሚቆጠር ህዝብ ተገኘበት የተፈጸመው የጀነራል ሳዓረ መኮንንና የሜጀር ጀነራል ገዛይ አብራ የቀብር ስነ ስርዓት በርካታ ክስተቶች ያስተናገደ ነበር። በሽኝትና ቀብር ስነ ስርዓቱ በመቀሌ ወጣቶች አንንም በረከክም ይበቃል ህግ ይከበር ከሚሉ በተጨማሪ የኢትዮጵያ ፌደራል መንግስትና አመራሮችን የሚወቅሱ መፈክሮች ሲስተጋቡ ነበር። በመቀሌ በተካሄደው የመጨረሻው የሽኝትና ቀብር ስነ ስርዓት ለመሳተፍ ወደ ሰማዕታት ሐውልት ለመግባት የሞከሩት የትግራይ ዲሞክራሲያዊ ትብብር ታንድ ሊቀመንበር አረጋዊ በርሀ በወጣቶች ረብሻ ምክንያት በስነ ስርዓቱ ላይ መሳተፍ እንዳልቻሉ ፓርቲው ገልጿል። የታንድ ምክትል ሊቀመንበር አቶ ግዴ ዘራጩ እንደተናገሩት በዚህ ጉዳይ ዙሪያ ፓርቲው በነገው ዕለት መግለጫ ይሰጣል። ከዚህ በተጨማሪ በትላንትናው የቅብር ስነ ስርዓት ፍጻሜ አካባቢ በፖሊስና ወጣቶች መካከል ግጭት ተከስቶ የተወሰኑ ፖሊሶች ጉዳት ደርሶባቸዋል። ፖሊስ ረብሻውን ለመቆጣጠር የተለያዩ እርምጃዎች ሲወስድ እንደነበረም ተመልክተናል። ከዚህ ባለፈ ባሳለፍነው ሰሞን መጨረሻ በባህር ዳርና አዲስ አበባ በተፈጸሙ የመንግስት ባለስልጣናትና የመከላከያ ሰራዊት አመራሮች ግድያ ዙሪያ ያነጋገርናቸው የተለያዩ የህብረተሰብ ክፍሎች ክስተቱን አውግዘዋል። ኦኬ ማቲዩስ ባላሉ መቀለ ከተማ ነው ምኖሮ። አው የጀነራሎች ግድያ አይ ቲንክ የሚያስደነግጥ ነው ማለት በዚህ መልኩ ይሆናል ተብሎ የሚታሰብ አይነት ነገር አልነበረም። ጠንካራ አይነት መከላከያ አለን ብለን ስናስብ በእንደዚህ አይነት ሁኔታ ጥቃት ሲፈጸምባቸው ሌላው ማህበረሰብ ምን ላይ ነው ማለት ደህንነቴ ይጠብቀኛል ብሎ ያሰበውን መከላከያ ላይ ከፍተኛ ቦታ ላይ ያሉት ሰዎች እንደዚህ አይነት ጥቃት ሲደርስባቸው ትንሽ የሚሰማ ስሜት ጥሩ አይሆንም እና ውጭ በጣም አስቀያሚ መወገዝ ያለበት ጥቃት ነው ብዬ ነው መሆን የማስበው። እነዛ ጀነራሎች ማጣት ማለት ምን አይነት ድንገተኛ ውድመት የሀገር ውድመት አድርገን ማየ ምን ያህል ተሞክሮ የኢትዮጵያ ይዘው እንደተቀበሩ እንደወደቁ ይታየኛል። ሁለተኛ በሀገሪቱ ደርሶ ያለ የግድያ መጥፎ ታሪክ አገር አውዳሚና በታይ ነው። ማን ነው የፈጸመ የሚልም ወደ ብዙ መንገድ ይወስዳል። የውጭ ጠላት እጅ ያለው ራሱ የኢህአደግስ ጤናማ ነው የስልጣን ጥም ያመጣው ነው የሚል ነገር ጥናት የሚያስፈልገው ቢሆንም ግድያው ግን አውዳሚ ነው። እነሱ ያሰቡት በብሔር እንዲከፋፈሉ፣ ሁሉም ለየብሔሩ እንዲቆም፣ ለየብሔሩ አጥር እንዲሰራ፣ አጥር ሰርቶ አገር እንድትበተን፣ መከላከያ እንዲፈርስ ነበር እነሱ ያሰቡት። ግን ይሄ አልተሳካም። አሁንም ህዝብ አይበተንም፣ የህዝብ ሉዓላዊነት ይከበራል። በመከላከያ ሰራዊታችን ከልብ ነው የማምነው፣ ለቀጣይ ማምናለሁ። ብዙ ጀግኖች አሉ፣ ብዙ ሳሮች አሉ። ስለዚህ እናሸነፋለን የሚል እምነት ነው ያለን። ሶፎንያስ እባላለሁ። በተሻለ ሁኔታ ተገንብቷል የሚባል አይነት ተቋም ነው የመከላከያ ሰራዊት። ምናልባት እንደዚህ አይነት ነገር መፈጠሩ ቆም ተብሎ ሊታሰብ ይገባዋል። ማለት ወደ ሌላ አይነት ክራይሲስ እንዳያድግ ጥንቃቄ መደረግ ያለበት ይመስለኛል። ለዲደብሊው ዘገባ ሚሊዮን አይስላሴ መቀለ። ተከታዩ ዘገባ ደግሞ አድማጮች ወደ ምስራቅ ኢትዮጵያ ይወስደናል። ካለፈው እሁድ ለት ጀምሮ ድሬዳዋ ላይ ይፋዊ ያልሆነ የሰዓት ላፊ ገደብ መሰል ነገር መኖሩ እየተነገረ ነው። በስፍራ የሚገኘው ዘጋቢያችን መሳይ ተክሉ እንደገለጸልን ባህር ዳርና አዲስ አበባ ላይ ከፍተኛ የፖለቲካና ወታደራዊ ባለስልጣናት መገደላቸው በተሰማ ማግስት ድሬዳዋ ላይ ከእሁድ ጀምሮ ከምሽቱ 3 ሰዓት ገደማ ንግድ ቤቶች ይዘጋሉ፣ ታክሲዎችም ስራ ያቆማሉ። መንስኤው ምንድን ነው የሚለውን ለማጣራት የሞከረውን ዘጋቢያችንን ስቱዲዮ ከመግባቴ በፊት በስልክ ባጭሩ ጠይቄዋለሁ። መሳይ እንደምናመሸህ። እንደምናመሸሽ ዋይ። ካለፈው ሳምንት መጨረሻ ጀምሮ ይፋዊ ባልሆነ መልኩ የሰዓት ላፊ መሰል ነገር ድሬዳዋ ውስጥ መኖሩን ነው የጠቆምከን። እስቲ በትክክል ምንድን ነው የሆነው ባጭሩ አስረዳን። እንግዲህ ባለፈው ቅዳሜ ባህር ዳርና አዲስ አበባ ላይ የተፈጠረውን ችግር ተከትሎ ያው ከእሁድ ጀምሮ ድሬዳዋ ላይ ከምሽቱ 3 ሰዓት በኋላ የንግድ ድርጅቶች፣ የንግድ መደብሮች፣ በተለይ ምሽት ላይ የሚሰሩ የታክሲ አገልግሎት በስፋት የሚሰጡ የሶስት እግር ተሽከርካሪዎች አገልግሎታቸውን እንዳይሰጡ የሚል መመሪያ ተሰጥቶናል የሚል አንዳንድ ያነጋገርኳቸው ሰዎችም ይህን ገልጸውልኛል። ይህንኑ ተከትሎ ከእሁድ ጀምሮ በከተማው የሚታየው ከ3 ሰዓት በኋላ የሚታየው እንቅስቃሴ እኔም እንግዲህ እንደ ከተማው ነዋሪ እንዳየሁት ቀጥ ያለ ነው። ይህንን
በተለይ ለንግድ ድርጅቶቹ ሰጥቷል የተባለው የከተማው የፖሊስ ኃይል ነው። ይሄንን መመሪያ ሰጠ የሚባለውን አካል ለመጠየቅ ሞክረ ነበር? ያጣራው ነገር ይኖር ይሆን? ዛሬ የድሬዳዋ አስተዳደር ፖሊስ ኮሚሽን ኮሚሽነር አለሙ መርጋን በስልክ አግኝቻቸው ነበር። ይሄንን ጉዳይ በሚመለከት አነጋግሬያቸዋለሁ። እንግዲህ እሳቸው ያሉት ነገር በተለይ የተፈጠረው ነገር በጣም እንደ ሀገር ስጋት የሆነና አደገኛ ነገር ነው። ይሄንን ተከትሎ በተለይ ብዙ ህዝብ ሊሰበሰብባቸው የሚችልባቸው ቦታዎች ምሽት ላይ ስራ የሚሰሩ ከዛ ውጪ የምሽት የትራንስፖርት አገልግሎት የሚሰጡ የሶስት እግር ተሽከርካሪዎች ለሁኔታው ወይም ለከተማው ሰላም አለመጠበቅ ስጋት ናቸው በሚል ከህብረተሰቡ ጋር በመግባባት ይፋዊ ባልሆነ መልኩ ይሄ ነገር ተግባራዊ ተደርጓል። ይሄ ደግሞ በአጠቃላይ ለህብረተሰቡና ለከተማው ሰላም መጠበቅ የተወሰደ እርምጃ ነው። ነገር ግን ስጋት ነው፣ ፍጹም ይሄ ነገር መደረግ የለበትም የሚል አይነት መመሪያ አልተሰጠም የሚል መረጃ ሰጥተውኛል። ይሄ የተባለው ይፋዊ ያልሆነው እንደ ሰዓት ላፊ መሰል ነገር እስከ መቼ ይዘልቃል ብለዋል? በትክክል እሱ በዚህ ቀን ይነሳል የሚል ነገር የለም። ነገር ግን ያሉት ነገር ምንድን ነው? አሁን በተለይ በባህር ዳርም ይሁን በአዲስ አበባ ላይ በጥፋት ኃይሎች ባሏቸው የተወሰደው እርምጃ ለሰላም መደፍረሱ በጣም ትልቅ አስተዋጽኦ ያለው ስጋት ውስጥ የሚከት ነው። ስለዚህ ይሄንን በየደረጃው ሊፈጸም ይችላል ብሎ መጠበቅ የጸጥታ ኃይሉ ሚና ነው እና ከዛ አንጻር ይሄ እርምጃ መወሰዱ አግባብ ነው። ለዚህ ደግሞ ህብረተሰቡም ተባባሪ ሆኖ እየሰራ ነው። ከዛ በኋላ የሚሰሩ የተሽከርካሪ የትራንስፖርት አገልግሎት የሚሰጡትም ሆነ ሌሎች የንግድ ድርጅቶች በራሳቸው ስጋትም የሚፈጥር ሁኔታ ስላለ በዚህ ወቅት ይሄን አይነት እርምጃ መወሰዱ አግባብ ነው የሚል አስተያየት ነው የሰጡኝ። በትክክል ቀኑ ይሄ አግባብ ይነሳል የሚል ነገር የለም። ነገር ግን ካለፈው እሁድ ጀምሮ ይሄ ይፋዊ ባልሆነ መልኩ የታወጀው ገደብ ተግባራዊ ሆኖ በየምሽቱ ተግባራዊ እየተደረገ ነው ያለው። አመሰግናለሁ። መሳይ ተክሉ ከድሬዳዋ፣ እግዜር ይስጥልኝ። መልካም ሸዋ። አመሰግናለሁ።